የዋድላ ሆስፒታል በአሸባሪው የትግራይ ወራሪ ቡድን አገልግሎት መስጠት በማይችልበት ደረጃ ተዘርፏል ወድሟልም። በዘመናዊ መሳሪያዎችና መድኃኒቶች ላይ የደረሰው ዘረፋና ውድመት ብቻ ከ42 ሚሊዮን ብር በላይ እንደሚገመት ሆስፒታሉ አስታውቋል። የሆስፒታሉን ውድመት ተከትሎ በርካታ ዜጎች በሕክምና እጦት ምክንያት ሕይወታቸው ማለፉም ታውቋል። ተስፋ አልመሙላ ተጨማሪ ዘገባ አለው። የዋድላ የመጀመሪያ ደረጃ ሆስፒታል በ2009 ዓ.ም መጨረሻ አካባቢ ነበር ግንባታው ተጠናቆ አገልግሎት መስጠት የጀመረው። ከነበሩት ዘመናዊ የህክምና መገልገያ መሳሪያዎች አኳያም ከ200,000 በላይ የዋድላና ሌሎች አጎራባች ወረዳዎች ህዝብ አገልግሎት እየሰጠ ነበር፣ በአገልግሎቱም ተመራጭ ነበር። አሸባሪው የትግራይ ወራሪ ቡድን አካባቢው ላይ ወረራ ከፈጸመ በኋላ ግን የሆስፒታሉን በከፍተኛ ዋጋ የተገዙና ዘመናዊ የህክምና መሳሪያዎች፣ መድኃኒቶችና ሌሎች ቁሳቁሶችን ዘርፎና አውድሞ ሄዷል። የአገልግሎቱን ተጠቃሚዎች ተስፋ አጨልሟል። ይህ የነገ ሀገር ተረካቢ የሆኑ ዜጎች የሚወለዱበት፣ ጤና ያጡ ጤናቸውን የሚያገኙበት፣ የታመሙ የሚታከሙበት፣ ምንም አይነት የፖለቲካ ውግንና የሌላቸው ንጹሐን ዜጎች የሚገለገሉበት የህክምና ተቋም ነው። የአእምሮ ጤና የሌላቸው በአእምሯቸው የተበከሉና ያበዱ በአማራ ጠል ትርክት የሰከሩ የአሸባሪው የትግራይ ወራሪ ቡድን አባላት ግን ይሄን የዋድላ የመጀመሪያ ደረጃ ሆስፒታልን በሙሉ አውድመውታል። የሚታየው መድኃኒት በሙሉ የተዘረፈው ተዘርፎ መውሰድ ያልቻሉትንና የበቃቸውን ደግሞ ቀሪው የአማራ ህዝብ እንዳይጠቀምበት በዚህ መልኩ አባክነው አውድመውት ጥለውት ሄደዋል። በሆስፒታሉ ዘረፋና ውድመት ምክንያት የህክምናና የመድኃኒት አገልግሎት አጠው ህይወታቸው ካለፉ በርካታ የዋድላ ነዋሪዎች መካከል የቄስ ሰማኝ አዳነ እናት በደም ግፊት ህመም ምክንያት መድኃኒት ባለማግኘታቸው ለአንድ ወር ያክል ታመው ህይወታቸውን አጥተዋል። ሆስፒታሉ ያው ቸክ እያደረጉ እየተከታተሉ ያው ጠቀም ነበረ። ሌላም በተደራራቢ ራስ ምናምን ያማት ነበር። ሁለቱንም ትወስድ ነበረ። አሁን ለታውን ጊዜያቱን እያደረገኝ ያው ደህና ነበረች። አሁን ግን ያው በአንድ ቀን ያው ነሐሴ 14 24 ቀን ያው አንድ ዝግታ ላይ ያው ከመስከረም 14 ያው አስሪ ዓለም ተለይታለች። አቶ ባቡ ደረሰ ደግሞ የኤችአይቪ ኤዲስ መድኃኒት ተጠቃሚ ደርሰው ነበር። አንድ ግለሰብ በግሉ መድኃኒት ፈልጎ ባይሰጣቸው ኑሮ ህይወታቸውም አልፎ ነበር። እነዚህ ሰዎች ከመጡ ወዲህ መድኃኒት የሚባል ነገር የለም። ወደን ጠየቅነ። ቤቱን ሁሉ እየፈተሹ ቢያዩ የኛ ልጆ ሊሰጡነ ሊያገኙ አልቻሉም። እና ያ ምክንያት እኔ ለራሴ ከሞት ነው የደንኩት። ከሞት አላውቅም ራሴን ስች በግል እንትን ያለውን ከግሉ ወቅቶ መድኃኒት ነፍሴ ዳነች። ተረፍ እስካሁን ድረስ አሉ ማለት ነው። ልጅም አለ ደግሞ ትንሽ የ16 ዓመት ልጅ ሚስቴም አመታ ነበረ። የሚስቴም እንደኔ ጎረቤቴም አለች አንዲት እንደዚሁ። የሁላችንም መድኃኒት የለም። አሁን እንደ ሆስፒታሉ ስራ አስኪያጅ አቶ ተስፋዬ መረጃ በሆስፒታሉ ከደረሰው ዘረፋና ውድመት መካከል የዘመናዊ የሕክምና መሳሪያዎች፣ የኬሚካልና የመድኃኒቶቹ ውድመት ብቻ ከ42 ሚሊዮን ብር በላይ የሚገመት ሀብት ወድሟል። ሆስፒታሉ ለወራት አገልግሎት በማቋረጡ ምክንያትም በሕክምና እጦት በርካታ ዜጎች ሕይወታቸው ማለፉን አቶ ተስፋዬ ገልጸዋል። በእያንዳንዱ ቤት ላይ የደረሰ ሞት፣ የከፋ ህመምና ሌሎቹ ጉዳዮች ነገ ከነገ በኋላ በዝርዝር በጥናት ሊገለጽ የሚችል ቢሆንም በተለይ ጊዜ ሊሰጡ የማይችሉ እንደ ጸረ ኤች አይ ቪ ኤድስ ህክምና፣ እንደ ቲቢ ህክምና፣ ወባና ሌሎች ተላላፊ የሆኑ በሽታዎች ብዙ እናቶች በየቤቱ እንደሞቱ እንሰማለን። ያለምንም ጥርጥር ግን ይሄ ህክምና በመቋረጡ ምክንያት ብዙዎች ለከፋ ሞት፣ ለተባባሰ ህመም እንደተደረጉ መግለጽ ይቻላል። የሆስፒታሉ ስራ አስኪያጅ አቶ ተስፋዬ ፋንታውን እንደገለጹትም በውድመቱ ምክንያት ሆስፒታሉ በአሁኑ ወቅት ስራ ለመጀመር የሚያስችል ምንም አይነት ቁመና የለውም። እንግዲህ በምንታዘበው ነገር ምንድን ነው፣ ከሌሎች ተቋማት የዋድላ ሆስፒታል የደረሰበት ጉዳት ያሉትን የህክምና መሳሪያዎች፣ ያለውን መድኃኒት፣ ያሉትን ኮምፒውተሮች፣ የህክምና መረጃዎችና ዶክመንቶች ብቻ ሳይሆን በአስቸኳይ ህክምና መጀመር በማንችልበት ሁኔታ የተቋሙን የመሰረተ ልማት በሮቹን
መስኮቶቹን ሶኬት እንኳን የመብራት ሶኬት ግድግዳ ላይ ተለጠፈ ሶኬት ባል ሳይቀር ሙሉ በሙሉ ውድመት እና ዘረፋ የተፈጸመበት ተቋም ነው። ሆስፒታሉ አስፈላጊ የህክምና ቁሳቁሶች ተሟልተውለትና የወደሙት መሰረተ ልማቶቹ ተጠግነውለት ቶሎ ወደ አገልግሎት ካልተመለሰ በህክምና ችግር ምክንያት እስካሁን ከደረሰው ጉዳት የበለጠ ችግር ሊያጋጥም እንደሚችል ይታመናል። በመሆኑም የክልልና የፌዴራል የጤና ጥበቃ ተቋማት፣ ባለሀብቶችና ግብረሰናይ ድርጅቶች ሆስፒታሉን በማቋቋም ዙሪያ ፈጣን ምላሽ እንዲሰጡ የሆስፒታሉ ስራ አስኪያጅ አቶ ተስፋዬ ጥሪ አቅርበዋል።